በተባበሩት አረብ ኤምሬቶች የሚኖሩ ኢትዮጵያውያን ፓስፖርታቸው በየጊዜው እየታደሰ እንዳልሆነ ገለጹ። ኢትዮጵያውያኑ የፓስፖርት መታደሻ ጊዜ በመዘግየቱ ስጋት እንደፈጠረባቸው ተነግሯል። ፓስፖርቱ የሚታደሰው በዲጂታል ማሽን ሲሆን ማኑዋል የፓስፖርት እደሳ አሰራር ይቀራ ቢሆንም ፓስፖርታቸው ለመታደስ ረጅም ጊዜ እየወሰደበት ነው። ገልፍ ኒውስ የዜና ምንጭ እንደዘገበው ፓስፖርት ለማሳደስ ሌላ ጊዜ 45 ቀናት ብቻ የሚወስድ ሲሆን አሁን ግን 9 ወራትን የሚፈጅ ጊዜ እየወሰደ ነው። ኢትዮጵያውያኑ ስለ ሁኔታው ምንም አይነት ማብራሪያ የማይደርሳቸው በመሆኑ የፓስፖርት ማብቂያ ጊዜያቸው እንዳልፍ ስጋት ላይ ናቸው ተብሏል።